ልጨርሳችሁና ሌላውን ደግሞ ከኦብጀክት ሪፈረንስ ጋር ያለውን ነገር ፓይተን ላይ ኦኬ ጀስት ይሄንንም ዲክሌሪንግ የቫሪያብል እና ቫልዩ እንዴት ነው አሳይን የምናደርገው የሚለው ቅድም ያየነው ነው። ሌላኛው ኦብጀክት ሪፈረንስ ነው። አጌን ፓይተን ላይ ኤቭሪቲንግ ኢዝ አን ኦብጀክት ነው ሪፈር የሚደረገው። አጌን ኢት ኢዝ ኔሰሰሪ ቱ አንደርስታንድ ሃው ፓይተን ኢንተርፕሪተር ወርክ ዌን ዊ ዲክሌር ኤ ቫሪያብል። ዲክሌር ስናደርግ እንዴት ነው የሚሰራው ፓይተን የሚለውን ነገር ለማወቁ which is good. ፓይተን ኢዝ ሃይሊ ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ። ያ ማለት ኤቭሪቲንግ ኢን ኦብጀክት ኤቭሪቲንግ ኢዝ ኢን ፓይተን ኦብጀክት ከሆነ ያ ኦብጀክት ክላስ አለው ማለት ነው። እያንዳንዱ ለምሳሌ ኢንቲጀር ከሆነ ኢንቲጀር ክላስ፣ ስትሪንግ ከሆነ ስትሪንግ ክላስ፣ ኮምፕሌክስ ነምበር ከሆነ ኮምፕሌክስ ክላስ ውስጥ ነው የምናገኘው። እና ፓይተን ሃይሊ ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ ዛትስ ዋይ ኤቭሪ ዴታ አይተም ቢሎንግስ ቱ ስፔሲፊክ ታይፕ ኦፍ ክላስ። የሆነ ክላስ አለ፣ እያንዳንዱ ኦብጀክት ክላስ አለው ማለት ኢንቲጀር ከሆነ ኢንቲጀር ክላስ ነው። አጌን ዴታ ታይፖችን በደንብ ዲስከስ እናደርግ ወደፊት የምናይ ይሆናል። እና ትሪት የሚያደርግበትም ኦብጀክት ትሪት የሚያደርግበትም ሜካኒዝም ከሌሎቹ ፕሮግራሚንግ ላንጉዌጆች ይለያል። ያ ማለት እያንዳንዱ ኦብጀክት የራሱ የሆነ ክላስ አለው፣ የራሱ የሆነ ክላስ አለው ማለት ነው። ኦኬ እስቲ ለምሳሌ ኤግዛምፕሎችን እንይ። አሁን ሂር እዚህ ጋር ምንድን ነው ያደረኩት? ፕሪንት ብዬ የሆነ ቴክስት ሰጥቼዋለሁ። ፕሪንት ቢልት ፈንክሽን ነው፣ ባለፈው እንዳየነው ፎር ኦብጀክት አውትፑትን ዲስፕሌይ ለማድረግ እዚህ ውስጥ የሆነ ስትሪንግ ሰጥቼዋለሁ። አሁን በፓይተን ኦብጀክት ለምሳሌ አውትፑቱ ምንድነው? ይሄን ፕሪንት አድርግልኝ ስለው ጆን የሚለው ፕሪንት ይሆናል። ፕሪንት ይሆናል ቢኮዝ አንድ ሴንቴንስ ነው ያዘዝኩት። ሶ ዘ ፓይተን ኦብጀክት ክሬት ስትሪንግ ኦብጀክትን ነው ክሬት ያደርጋል። እንደ ዲስፕሌይ ኮንሶል ላይ እንደምታዩት እዚህ ጋር ዲስፕሌይ አድርጎልኛል። ከዛ ኢን ዘ አባቭ ፕሪንት ስቴትመንት ዊ ሃቭ ክሬትድ ስትሪንግ ኦብጀክትን ነው ክሬት ያደረጉት። እንዴት አድርጌ ማወቅ እችላለሁ? እቺን ፈንክሽን መጠቀም እችላለሁ። ታይፕ የምትለውን ፈንክሽን አገን ቢልቲን ፈንክሽን ነው ክሬት ያደረኩት ኦብጀክት የትኛው ክላስ ውስጥ ነው? ለምሳሌ ታይፕ ኦፍ ጆን ብዬ ስሰጠው ምንድን ነው ያደረገው? እዚህ ጋር እንደምታዩት አውትፑቱ ክላሱ ስትሪንግ ነው ስትሪንግ ክላስ ውስጥ ነው የሚገኘው ያለ። ስለዚህ እያንዳንዱ ኦብጀክት ክላስ አለው አላልኩም ቅድም? አሁን ክሬት ያደረኩት ኦብጀክት ጆን የሚለው ኦብጀክት ክላሱ ምንድነው? ስትሪንግ ውስጥ ነው፣ ስትሪንግ ክላስ ውስጥ ነው። ስትሪንግ ክላስ ነው። ለምሳሌ ቁጥር ቢሆን x = 5 ብዬ ከዛ ታይፕ ኦፍ ኤክስ ብዬ ብጠይቀው ኢንቲጀር ነው። ስለዚህ ክላሱ ኢንት ነው ይለኛል። በኋላ ቴክኒካሊ ስንሰራ እናያለን። ሶ አጌን ኢን ፓይተን ቫሪያብልስ አር ሲምቦሊክ ኔም ናቸው። አጌን ዛት ኢዝ ሪፈረንስ ነው ኦር ፖይንተር ነው። ቅድም እንዳልኩት ከሜሞሪ ያው ቫልዩን አሳይን ለማድረግ ቫሪያብል ሪፈረንስ ናቸው ወይም ደግሞ ፖይንተር ናቸው ቱ ማን ኦብጀክት። the variable are used to denote objects by the name። ለምሳሌ a = 50 ካልኩኝ ይሄ a ኔሙ ነው። ከዛ 50 ሜሞሪ ላይ ሄዶ ሎኬት ሲሆን ያንን ቫልዩ አክሰስ ለማድረግ ማንን ነው የምጠቀመው? ኔሙን ነው የምጠቀመው። ለዛ ነው ሪፈረንስ ነው ወይም ደግሞ ፖይንተር ነው። ማንን ነው ሪፈር የሚያደርገው ወይ ማንን ነው ፖይንት የሚያደርገው? ቫልዩ የት ጋር ያለውን ቫልዩ ሜሞሪ ላይ አሎኬት የሆነው ቫልዩ ሪፈር ያደርጋል፣ ፖይንት ያደርጋል። ዘፋይ ፓይተን ቫሪያብልስ አር ሲምቦሊክ ኔም ናቸው። ዘ ሪፈር ኦር ፖይንት ቱ አን ኦብጀክት እንትን የሚያደርጉ ማለት ነው። ሶ በዚህ ኤግዛምፕል አሁን ኢን ዘ አባቭ ኢሜጅ ዘ ቫሪያብል ሪፈርስ ቱ አን ኢንቲጀር ኦብጀክት ነው ሪፈር የሚያደርገው። አጌን ሰፖዝ ዊ አሳይን ኢንቲጀር ቫልዩ 50 ቱ ኤኒ ቫሪያብል። ለምሳሌ አሁን ይሄ ለ50 አሳይን አደረጉ። ስለዚህ ኤን 50 አጌን ቢ ብዬ ደግሞ 50 እንደገና ተመሳሳይ ቫልዩ አሳይን ባረግ ፓይተን አንዱ ጥሩ ነገሩ ሜሞሪ ማኔጅመንት ላይ which is efficient። ለምሳሌ እንደና ሂር እዚህ ጋር ኤን = 50 ቅድም ማሰን አሁን እንደገና ቢ = ኤ ቢ = ኤ ማለት ኤን ቫልዩ ለቢ አሳይን እያደረኩ ነው። ሂር ግራፉ ላይ እንደምትመለከቱት ምንድነው የሚያደርገው? እዚህ ኤ አለ ከዛ ኤ እና ቢ ተመሳሳይ ቫልዩ ነው ፖይንት የሚያደርጉት the variable b refers to the same object። ተመሳሳይ ኦብጀክት ነው ሪፈር የሚያደርገው that points to because Python does not create another object። ሌላ ኦብጀክት ክሬት አያደርግም because ቫልዩአቸው ተመሳሳይ ከሆነ ማለት ነው። ሁለቱም ኔሞች ወደ ተመሳሳይ ኦብጀክት ነው ሪፈር የሚያደርጉት ቫልዩ ተመሳሳይ እስከሆነ ድረስ። this makes አንዱ አድቫንቴጅ ከሌላው ፕሮግራሚንግ ላንጉዌጅ የተሻለ የሚያደርገው ሜሞሪ ማኔጅመንት ላይ ይሄ ፕሮፐርቲ ነው ፓይተን ይሄ ፕሮፐርቲ። ሶ ሌት አስ አሳይን ኤኒ ቫልዩ አዲስ ቫልዩ ግን አሳይን ካደረኩኝ ናው ቦዝ ቫሪያብል ዊል ሪፈር ቱ ዲፈረንት ኦብጀክት ነው ሪፈር የሚያደርጉት ማለት ነው።
ኦኬ ይሄንን ፕራክቲሱንም እያየን የምንሰራ ይሆናል። ችግር የለውም እናያለን። ለምሳሌ እንዲህ ከሆነ ሂር ኤ አሁን 50 ነው። እዚህ ጋር ደግሞ ቢ የቢ ቫሊዩ 100 ነው። ስለዚህ ሁለቱ ቫሊዎቻቸው ይለያያሉ። ይሄኛው 50 ነው፣ ይሄኛው 100 ነው። ስለዚህ ኤ ሪፈር የሚያደርገው ሌላ ኦብጀክት ነው። አጌን ቢ ሪፈር የሚያደርገው another ኦብጀክት ነው ማለት ነው። ፓይተን ማኔጅ ሚሞሪ efficiently if we assign the same variable to different values the same የሆነ ቫሊዩን ለተለያየ ቫሪያብል አሳይን ካደረግን ወደ አንድ ኦብጀክት ነው ሪፈር የሚያደርጉት። ይሄ ደግሞ ሚሞሪ ኤፊሽንትሊ አንድ እንዲያደርግ ያግዛል ማለት ነው። እና አንዱ ትልቁ አድቫንቴጁ ይሄ ነው። ፓይተን ሶስት አሁን ያልናቸውን ነገሮች እንዴት ነው ኦኬ ኢፍ ቫልዩአቸው ተመሳሳይ ከሆነ እነዚህ ሁለቱ ኔሞች አንድ ኦብጀክት ነው ሪፈር የሚያደርጉት የሚለውን ነገር እንዴት ቼክ ማድረግ እንችላለን? ሜሞሪ ላይ ሪፕሬዘንቴሽናቸውን ኦብጀክት አይዴንቲቲ ቼክ ማድረግ እንችላለን። ኢን ፓይተን ኤቭሪ ክሬትድ ኦብጀክት አይዴንቲፋይስ ዩኒክሊ ኢን ዘ ፓይተን እያንዳንዱ ኦብጀክት ሜሞሪ ላይ ሲቀመጥ ዩኒክሊ አይዴንቲፋይ ይደረጋል። ሶ ፓይተን ፕሮቫይድ the guarantee that no two objects will have the same identifier አይኖረውም። 1,000,000 ኦብጀክት ቢኖረን ዩኒክሊ አይዴንቲፋይ የሚደረጉት እነዛ ኦብጀክቶች ማለት ነው። ይህን ቼክ የምናደርገው አጌን በዚህ አይዲ በምትለዋ ቢልቲን ፋንክሽን ዲስ ፋንክሽን አር ዩዝድ ቱ አይዴንቲፋይ ዘ ኦብጀክት አይዴንቲፋየር የኦብጀክቱን አይዴንቲፋየር አይዴንቲፋይ ለማድረግ ያገለግለናል። ኮንሲደር ዲስ ኤግዛምፕል ለምሳሌ ይህንን ኤግዛምፕል ጀስት ኮንሲደር ብናደርግ ቀጣይ ያለውን አስዩ አሁን ኤ ኢዝ ኢኳልስ ቱ 50 ያልኩ የቅድሙ ኤግዛምፕል ነው። አጌን ቢ ኢዝ ኢኳልስ ቱ ያልኩ ያ ማለት የኤ እና የቢ ቫልዩ አሁን ተመሳሳይ ነው። ስለዚህ ፕሪንት አይዲ ኦፍ ኤ እና አይዲ ኦፍ ቢ ሁለቱም ተመሳሳይ ኦብጀክት ሪፈር ስለሚያደርጉ ሜሞሪ ሎኬሽናቸው አንድ ኦብጀክት ሪፈር የሚያደርጉ ከሆነ የሁለቱም ቫልዩ ተመሳሳይ ሊሆን ይችላልበት ማለት ነው። ሂር እዚህ ጋር እንደምታዩት መጀመሪያ ላይ ያገኘሁት አውትፑት እና ሁለተኛ ላይ ያገኘሁት አውትፑት አይዴንቲካል ናቸው ቫልዩዎችን ብታዩ ማለት ይሄም 1407 ምናምን ያለ ቀጥሎ 68 ያልቃል። ይሄኛው ልክ እንደዚህ ለምን ተመሳሳይ ነው ቫልዩአቸው ተመሳሳይ ስለሆነ ወደ አንድ ኦብጀክት ነው። በዚህ ቼክ ማድረግ ይችላል። አሁን ግን የኤን ቫልዩ ቀየርኩት። እዚህ ጋር ኤ ማለት 500 ነው ብዬ አሳይን አደረኩ። ከዛ ፕሪንት አይዲ ኦፍ ኤን ፕሪንት አድርግልኝ ስለው አይዲውን እዚህ ጋር ይሄ የመጀመሪያውና ሁለተኛው ቫልዩ የሚገናኝ ቫልዩ አይደለም፣ የተለያየ ቫልዩ። ይሄኛው ቫልዩ ይለያል። ለምን ቫልዩን ቀየርኩት? ያ ማለት ምንድነው? የተለየ ኦብጀክት ነው ሪፈር የሚያደርገው በዚህ ሰዓት የቅድሙ ኤ ኦብጀክት እና ይሄኛው የተለያየ ነው ሪፈር። ስለዚህ አይዲውን ይቀየራል። ኦብጀክቱ ከተቀየረ ዩኒክ አይዴንቲፋይ ይደረጋል። ስለዚህ የዛን ዩኒክ አይዴንቲፋየር ሪተርን ያደርግልኛል። በአጠቃላይ እንግዲህ ቤዚካሊ ቫሪያብል ሀው ኦብጀክትን እንዴት አሳይን እናደርጋለን፣ ኦብጀክት ሎኬሽን ላይ ምንድነው፣ እንዴት አይዲውን ሪፈር እናደርጋለን የሚለውን ነገር አይተናል። ሌታስ አሁን ደግሞ ኢምፕሊሜንቴሽኑን ለማየት እንሞክር። ከኦብጀክት ሪፈረንስ ጀምረን ኢምፕሊሜንቴሽኑን ለማየት እንሞክር። ኦኬ እስቲ ስክሪን ልቀይርላችሁና ሌታስ ቼንጅ ማይ ስክሪን ሌታስ ክሊር አጌን ዲስ ዋን ባዶ ላድርገውና እንደምታዩት አውትፑቱን ባዶ ነው። አክቹዋሊ ወርኪንግ ኤሪያውም ባዶ ነው። ሶ ጀስት መጀመሪያ ላይ ምንድን ያየነው ክላሶችን አይደለም። ክላሶችን ለምሳሌ አሁን ኤ ኢዝ ኢኳልስ ቱ ሌታስ ኤ ኢዝ ኢኳልስ ቱ እስቲ ስም ልስጠው ነው ይታየው ብዬ ስም ልስጠው አሁን ፕሪንት ኤ የሚለውን ወይም ደግሞ የሆነ ነገር ከፊት ለፊት መጨመር እንችላለሁ ከፈለኩ ኮማ አድርጌ ሂር እዚህ ጋር ማይ ኔም ኢዝ ብዬ ማይ ኔም ኢዝ ብዬ ኤን ኮል አደረኩኝ። አሁን ጀስት ራን ባደረገው ሂር አሁን አንድ ኦብጀክት ክሬት ሆኖልኛል። ለኤ ኦብጀክት ክሬት ሆኖልኛል። ቫልዩ ምንድነው? ይሄ ነው ሜሞሪ ላይ ያለው። ታይፑን ማወቅ አሁን ከፈለኩ ያን ኦብጀክት የሆነ ክላስ አለው አይደለም ያለው። ስለዚህ ታይፕ ኦፍ ለምሳሌ ታይፖችን የምትለውን ቢልት ፋንክሽን ተጠቅሜ ማን ኤ የሚለው ክላሱ ምን አይነት ክላስ ነው? ኦኬ ኦብጀክት ነው። ያ ኦብጀክት ምን ክላስ ውስጥ ነው የሚገኘው የሚለው ነገር ለምሳሌ ይሄን ራን ባረግ ሂር ኦኬ ፕሪንት አድርጌ ስቴትመንቱን ለማየት ሌታስ ፕሪንት ላድርግና ከዛ ስቴትመንቱን አክቹዋል ክላሱን ማየት እችላለሁ። ያ ፕሪንት ማለት ስላለብኝ ማለት ነው አውትፑቱን ኮንሶል ላይ ለማየት። ሂር እዚህ ጋር እንደምታዩት ክላሱ ምንድነው?
ስትሪንግ ነው ይለኛል። ክላሱ ስትሪንግ ነው ይለኛል። አጌን ደግሞ እዚህ ጋር ለምሳሌ ቢ ኢዝ ኢኳልስ ቱ 2.5 አድርጌ ክሬት ባደርግና አጌን የቢን አውትፑት ታይፕ ክላሱ ምንድን ነው አሳየኝ ብለው ሄር እንደምታዩት ክላሱ ፍሎት ነው ይለኛል። ሶ ኤቭሪ ኦብጀክት የሆነ ክላስ አለ የሆነ ክላስ አለ። ስለ ዴታ ታይፖቹ በደንብ ስናይ በቀጣይ ዲስከስ የምናደርግ ይሆናል። ሌላው ያየነው ኦብጀክት አይዲ ተመሳሳይ ከሆነ አይደል ያልነው ቅድም ኤ ኢዝ ኢኳልስ ቱ ለምሳሌ 10 አልኩት አጌን ቢ ኢዝ ኢኳልስ ቱ ኤ ነው አልኩት ደን ለምሳሌ ፕሪንት ቢ ኢዝ ኢኳልስ ቱ ኤ ነው አልኩት ደን ፕሪንት ብዬ ከዛ ማንን ኤን ፕሪንት አድርግልኝ አልኩት። ኦኬ እሺ የቢንም ቫልዩውን ፕሪንት ላድርግ ሁለቱ እኩል መሆናቸውን ለማወቅ ኤንም ቢንም ፕሪንት አደረኩት። ሌትስ ይሄኛውን ላጥፋውና ከላይ ያለው ኦኬ ወይ ይቀመጥ። ኦኬ ራን ላድርገው። ሂር የመጨረሻው ኤም ፕሪንት ሳደርገው 10 ነው። ቢም ፕሪንት ሳደርገው ቫልዩ 10 ነው። ተመሳሳይ ነው። ያ ማለት ሁለቱ ኦብጀክት ተመሳሳይ ቫልዩ ላይ ተመሳሳይ ኦብጀክት አይዲ ሊኖራቸው ይገባል። እንዴት ቼክ ላድርግ? ቅድም ያልኳቸው ፕሪንት አይዲ በሚለው ሜትር ማለት አይዲ በሚለው ሜትር ተጠቅሜ የኤን አይዲ ሜትር የኤን አይዲ ሚሞሪ ላይ የት ቦታ ነው ያለው ሎኬሽን ተጠቅኩት። ስለዚህ እሱ ራይት ባደረገው ሂር እንደምታዩት እዚህ ጋር ይሄ አለ። እሺ የቢንም ደግሞ ፕሪንት ላይ የቢንም አይዲ ኦፍ ቢ ማለት ነው። አይዲ ኦፍ ቢ አገር አናርገው። ሂር እንደምታዩት የሁለቱም ቫልዩ ተመሳሳይ ነው። 25 ምናምን እያለ 88 ያልቃል። ይሄ ልክ እንደዚህ ማለት ነው። ስለዚህ ሜሞሪ ማኔጅመንት ላይ ኤፊሽንት ነው። አሁን ግን እዚህ የቢን ቫልዩ ሌታስ ልቀይረው። ቢን ለምሳሌ 100 ነው። አሁን ሌታስ ፕሪንት ሂር የቢን ቫልዩ 100 አድርጌያለሁ። እዚህ ጋር መጀመሪያ የቢን ቫልዩ ፕሪንት ላድርግ። እስቲ ለምሳሌ ፕሪንት ቢን ቫልዩን ፕሪንት ላድርግ አፕዴት ካደረኩት በኋላ ማለት ሂር እዚህ ጋር እንደምታዩት አሁን 100 ሆኗል። 100 ነው የሚለው። ስለዚህ አይዲውን ደግሞ ፕሪንት ላድርግ። ፕሪንት አጌን አይዲ ኦፍ ቢ ማለት አይዲ ኦፍ ቢ ፕሪንት አደረኩት። ሌታስ ራን ሳደርገው ሂር አሁን 21 ምናምን ብሎ 56 ነው ያደረገው። እዚህ ጋር ግን እንደምታዩት 21 ምናምን የቅድሙ ተመሳሳይ ነው። አሁን ቫልዩን ስለቀየርኩት ምን ሆነ? ሎኬሽኑም የተለያየ ኦብጀክት ነው ሪፈር የሚያደርጉት ማለት ነው። የቅድሙ ቢ እና ያሁኑ ቢ ቢኮዝ ቫልዩአቸውን ቀይሬያቸዋለሁ። በአጠቃላይ እንግዲህ ዛሬ ለማየት የሞከርነው ቫሪያብል ምንድን ነው፣ እንዴት አሳይን እናደርጋለን፣ አጌን ሜሞሪ ላይ እንዴት ነው አሳይን የሚሆነው፣ በምን አይነት ሎኬሽን ነው አሳይን የሚውለው የሚለውን ነገር አየን። አጌን ሎኬት የተደረገበትን ቫልዩ ምን በሚል ፋንክሽን ማየት እንችላለን የሚለውን ነገር ይዤላችሁ የቀረብኩት ይሄንን ይመስላል። ሰው በቀጣይ ደግሞ ከዚህ ቀጥሎ ያሉትን ታይትል የምናይ ይሆናል። አጌን እስከ ሴሽኑ መጨረሻ አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። አጌን ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ አድርጉት። ዩቲዩባችንን ሰብስክራይብ በማድረግ ከዚህ የሚለቀቁ ቪዲዮዎችም ቶሎ ቶሎ እንዲደርሳችሁ የቤል አይኮኗንም ኖቲፋይ እንዲያደርጋችሁ ማድረግ ትችላላችሁ። በቀጣይ በተመሳሳይ ታይትል አጌን እዚሁ ፕሌይሊስት ላይ የምንገናኝ ይሆናል። እስከዛ ጊዜ መልካም ጊዜ ሆነላችሁ። ሰላም ሁኑ። ባይ ባይ።